ና በአውሮፓ ተላላቅ ሊጎች የመጨረሻ ሰዓታት ውስጥ በጣም ትልልቅ ዝውውሮች ይፋ ተደርገዋል። እንግዲህ ቀደም ያስተዋወቅኳቸው መረጃዎች አሉ። ከዛ ባሻገር ግን ማንቸስተር ዩናይትድ ባለፈው ሳምንት አርብ ቢሆንም ከዩቬንቱስ ጋር ክርስቲያኖ ሮናልዶ ለማዞር ስምምነት ላይ ደረሱት በይፋ ተጫዋቹ ለዩናይትድ መፈረሙን ያስተዋወቁት ግን ትላንትና ነው። ከዛ ውጪ ግን ቶተንሃምም እንደዚሁ ተጫዋች አስፈርሟል። ኤመርሰን ሮያልን ከባርሰሎና አስፈርሟል። ዩቬንቱስ የቀድሞ አጥቂው ሞይስኪንን ያስፈረመበት የሚጠቀስ ነው። ብራይተን ሆቭ አልቢየንም እንደዚሁ ከፍተኛ ገንዘብ አውጥቶ በነሱ አቅም ከስፔን ተጫዋች ያስፈረሙበት የሚጠቀስ ነው። አርሰናል ሄክቶር ቤሪንን በውሰት ወደ ሪያል ቤቲስ የሰጠበትም እነዚህ ትልልቆቹ ዝውውሮች ናቸው። ከአርሰናል ጉዳይ እንጀምርና ያው ችግር ውስጥ የሚገኘው ቡድን አርሰናል ትላንት ጥሩ የሚባል ዝውውር ያስፈረመ ይመስለኛል። ታኬሂሮ ቶሚያሱ በቶትንሃም ጭምር ይፈለገ የነበረ ተጫዋች ነው። ትላንትና ግን መድፈኞቹን መቀላቀሉ በይፋ ተረጋግጧል። 16 ሚሊዮን ፓውንድ ወጪ ማድረጋቸውን የተነገረው ወደፊት የሚከፈል ተጨማሪ ቦነሶችም እንዳሉ ነው የታወቀው። ከዛ ውጭ ግን የአራት ዓመታት ኮንትራት ነው ታካሂሮ ቶሚያሱ በመድፈኞቹ ቤት የፈረመው። ይሄ ጃፓናዊ ተከላካይ እንግዲህ በሁለገብነቱ የተመሰከረለት ተጫዋች ነው። በተለይ በመሀል ተከላካይነት መጫወት ይችላል። ከዛ ባሻገር በቀኝ መስመር ተከላካይ ቦታም ላይ እንደዚሁ ጥሩ ብቃት ማሳየት የቻለ ተጫዋች ነው። እንግዲህ ቶሚያሱን ካስፈረሙ በኋላ ነው አርሰናሎች ሄክቶር ቤሪንን ወደ ሪያል ቤቲስ በውሰት አሳልፎ የሰጡት። ባለፉት ጥቂት ጨዋታዎች ላይ ሚኬል አርቴታ ይቅርታ ቻምበርስን እንደዚሁም ደግሞ ሴድሪክ ሱዋሬስን በቀኝ መስመር ቦታ ላይ ሲጠቀሙ ነበረ። ግን ሁለቱም ተጫዋቾች ላይ ያው ክፍተቶች ሲታዩባቸው እንደነበር ይታወቃል። ግራ መስመር ላይ ያው ኬራን ቼርኒ ያለ ታቫሬስ መጥቷል በቅርቡ። ስለዚህ ብዙ የሚያሰጋ ነገር የላቸውም። በዚህኛው መስመር ላይ ግን ድክመቶች ነበሩ። ስለዚህ ታኬሂሮ ቶሚያሱ መምጣቱ የቀኝ መስመር ተከላካይ ቦታውን ከማጠናከር ባሻገር በመሀል ተከላካይነት እንደዚሁ ለቡድኑ እገዛ ያደርጋል ተብሎ ይጠበቃል። ምናልባት በመሀል ተከላካይ ቦታ ላይ ከቤን ዋይት ጋር የሚጣመርበት እድል ሊኖር ይችላል። አሁን ላይ ሮብ ሆልዲንግ እንደዚሁም ደግሞ ፓብሎ ማሪ በሚጠበቀው ደረጃ ብዙ የተንቀሳቀሱ አይመስለኝም። በተለይ የሮብ ሆልዲንግ እንደዚሁም ደግሞ የማሪ ጥምረት ባለፉት ጥቂት የፕሪሚየር ሊግ ጨዋታዎች ላይ አርሰናልን ዋጋ ሲያስከፍለው የተመለከትንባቸው አጋጣሚዎች አሉ። ከዛ ውጭ ግን የቶሚያሱ ወደ አርሰናል መምጣት በሁለገብነቱ ላይ ለሚኬል አርቴታ ተጨማሪ የፎርሜሽን አማራጮችን እንዲመለከትም ሊያደርገው ይችላል ተብሎ ይታሰባል። ወደ ቀኝ መስመር ያደላ አንደኛው የሴንተር ባክ ሆኖ ሊያገለግላቸው ይችላል። በተለይ በሶስት ተከላካዮች መጫወት ከፈለገ ሚኬል አርቴታ የቶሚያሱ ዝውውር በትልቁ ቡድኑን ያግዘዋል ተብሎ ይጠበቃል። እንግዲህ ቀደም እንዳነሳሁት ከፕሪሚየር ሊጉ ክለቦች ቶተንሃም እንደዚሁም ደግሞ ዌስትሃም ይህን ተጫዋች ለማስፈረም ጥረት ሲያደርጉ የነበሩ ክለቦች ናቸው። በኋላ ላይ ሁለቱም ክለቦች ሌሎች ተከላካዮችን እንዳስፈረሙ ይታወቃል። ቶተንሃም ሮሜሮን አስፈርሟል፣ ክሪስቲያን ሮሜሮን ከአታላንታ። እንደዚሁም ደግሞ ዌስትሃሞችም ኩርት ዞማን ከቼልሲ ማስፈረማቸው ይታወቃል። አሁን አርሰናል ቶሚያሱን አስፈርሟል። ገና 22 ዓመቱ ነው። ብዙ ዓመታትን ለአርሰናል ያገለግላል ተብሎ ይጠበቃል። 31 የሴሪአ ጨዋታዎችን ባለፈው የውድድር ዘመን ለቦሎኛ አድርጓል። በዚህኛው የውድድር ዘመን ግን አንድ ጨዋታ ብቻ ነው ለቦሎኛ ያደረገው በሴሪአው። ስለዚህ በደንብ በጣሊያን ሴሪአ የተፈተነ ተከላካይ ነው ማለት ይቻላል። እንግዲህ የቶሚያሱ ወደ አርሰናል መምጣት እንደ ተጫዋች ቡድኑ ውስጥ ተከላካይ መስመር ላይ ከሚፈጥረው ጥንካሬ ባሻገር የተጫዋቹ ተክለ ቁመና በጣም ግዙፍ መሆን ጭምር ለአርሰናል የተከላካይ መስመር ብዙ እገዛ ያደርጋል ተብሎ ይጠበቃል። አርሰናል ከቼልሲ ሲጫወቱ ሮሜሎ ሉካኩ እንዴት ጥሷቸው ያልፍ እንደነበረ እና ፓብሎ ማሪ እግሩን ላይ ይዞት እንዴት ያበልጠው እንደነበር አይተናል። እና እንዲህ አይነት የፊዚካል ፕሬዘንሱ በጣም ከፍ ያለ ተጫዋች ያስፈልጋል አርሰናል። እና የቶሚያሱ መምጣት በዚህ ረገድ የአርሰናልን የተከላካይ መስመር ላይ ጉልበትን፣ ጥንካሬን በመፍጠር ረገድ ብዙ እገዛ ያደርጋል ተብሎ ይጠበቃል። ከዛ ውጭ ግን የቴክኒካል ኳሊቲውን በጣም ጥሩ ነው ተብሏል። ከኳስ ጋር ያለው ምቾት በጣም አሪፍ ነው። በዛ ምክንያት ከኋላ መስቶ ለመጫወት ሚኬል አርቴታ የቶሚያሱ ዝውውር በደንብ እንደሚያግዘው ነው የተገለጸ የሚገኘው። አርቴታ ይህን ተጫዋች ለማስፈረም በተለይ ትናንትና በመጨረሻው ሰዓት ላይ በጣም ከፍተኛ ጥረት ማድረጉና ብዙ ግፊት ሲያደርግ እንደነበረ ተነግሯል። የክለቡ ቦርድ ላይ የተጫዋቹን ለረዥም ጊዜ እንደተከታተሉና የቶሚያሱ አድናቂም እንደሆነ ነው የተነገረው ሚኬል አርቴታ። ስለዚህ ጃፓናዊው ታኬሂሮ ቶሚያሱ በቀጥታ ወደ ኤምሬትስ መጥቷል። በቀጣይ ከኢንተርናሽናል ብሬክ መልስ ምናልባት በቀጥታ ወደ ቋሚ አሰላለፍ ውስጥ ሊያስገባው እንደሚችልም ነው የሚጠበቀው። ተጫዋቹ ካለው ጥራት አንጻር አሁን አርሰናል ካለበትም የተከላካይ መስመርም ሌሎችም ቦታዎች ላይ በእርግጥ ክፍተቶች አሉ። ያንን ለመድፈር በደንብ ያግዘዋል ተብሎ ነው የሚጠበቀው።
የቶሚያሱን ዘውር ይሄን ያክል ካለን ወደ ቼልሲ እንለፍና ቼልሲም የአትሌቲኮ ማድሪዱን አማካይ ሳውል ኒጎይዝን ማስፈረማቸው ታውቋል። በውሰት ውል ነው ያስፈረሙት። ነገር ግን ተጫዋቹን በቋሚነት የማስፈረም አማራጭም አላቸው። የ26 አመቱ ስፔናዊ እስከ 2026 የሚያቆይ ኮንትራት አለው በአትሌቲኮ ማድሪድ። አሁን የመጣው በአንድ አመት የውሰት ውል ነው። ምናልባት ቀጣይ አመት ላይ ኮንትራቱን በቋሚነት ማስፈረም የሚችሉበት አማራጭ አላቸው ቼልሲዎች። የተጫዋቹ ብቃት ይታያል። ከዛ ባሻገር በሁለቱ ክለቦች መካከል የሚደረገው ስምምነት ሳውልን በቋሚ ሰላፊነት በቼልሲ እንዲፈርም ሊያደርገው ይችላል። እንግዲህ የሳውል ኒጎይዝ ገና 26 አመቱ ነው፣ ግን በአትሌቲኮ ማድሪድ ባለፉት አመታት ለዲጎ ሲሞኔ ቡድን ትልቁ የጥንካሬ አንደኛው ምንጭ ነበር አማካይ ክፍል ላይ። ባለፈው የውድድር ዘመን ጀምሮ ግን በ ዲየጎ ሲሞኔ እየተገፋ ነው የሚገኘ ይሄ ተጫዋች። በዚህ የዝውውር መስኮትም ከማንቸስተር ዩናይትድ፣ ከቼልሲ፣ ከሊቨርፑል ጋር ስሙ በስፋት ሲያዝ እንደነበር ይታወቃል። በመጨረሻ ቼልሲ ማረፊያ ሆኗል። አሁን የአትሌቲኮ ማድሪድ የመጀመሪያ ተመራጭ ቋሚ ተሰላፊ ይሆን አይደለም? ያው ለሊጋው 3 ጨዋታዎችን አድርጓል እስካሁን ድረስ እና የመሰለፍ እድሉን ተነጥቋል። ባለፈው የውድድር ዘመን የላሊጋው ሻምፒዮን ሲሆን አትሌቲኮ ማድሪድ 33 ጨዋታዎችን አድርጓል፣ 2 ጎሎችንም አስቆጥሯል። በዚህኛው የውድድር ዘመን ግን በተለይ ዲየጎ ሲሞኔ የሀገራቸው ልጅ ሮድሪጎ ደፖልን ከኦዴኔዜ ካስፈረመ በኋላ ቅድሚያ የሰጡት የሚገኙት ለደፖ ነው። ሳውል ኒጎይዝ ደግሞ ወደ ተቀያሪ ወንበር ላይ ወርዷል። ስለዚህ የመሰለፍ እድል እያጣ በመሆኑ ምክንያት ነው ወደ ቼልሲ እንዲዛወር ምክንያት የሆነው። ሮድሪጎ ደፖል ባለፉት 2 የላሊጋ ጨዋታዎች ተሰልፎ ነበር በቋሚነት። በመጨረሻው ከቪያሪያል ጋር አትሌቲኮ 2-2 በተለያየበት ጨዋታ ላይ ግን ተቀይሮ ነበረ የገባው። ግን አሁንም ለሳውል ኒጎይዝ ዲየጎ ሲሞኔ ቦታ ያላቸው አይመስልም። እንግዲህ ለአትሌቲኮ ከ2012 እንደ አውሮፓውያን አቆጣጠር ጀምሮ ነው መሰለፍ የጀመረው ሳውል ኒጎይዝ። በአጠቃላይ ከ230 በላይ ጨዋታዎች አድርጓል። 26 ጎሎችንም በላሊጋው ለአትሌቲኮ ማድሪድ ማስቆጠር ችሏል። እንግዲህ በስፔን ብሔራዊ ቡድንም 19 ጨዋታዎችን አድርጓል። በጣም አሪፍ ጥራት ያለው የግራ እግር ተጫዋች ነው። እኔ በጣም ነው የምወደው። ከኳስ ጋር ያለው ምቾትም በጣም ደስ የሚል ተጫዋች ነው ሳውል ኒጎይዝ። በተለይ በአውሮፓ ቻምፒየንስ ሊግ አንድ ጊዜ ባየር ሙኒክ ላይ ያስቆጠራትን ጎል ብዙ አድማጮች የሚያስታውሱት ይመስለኛል። ምን ያክል የተጫዋቹ ጥራት ከፍ ያለ እንደሆነ የሚያሳይ ነው። ለቼልሲ ግን በጣም ትልቅ ዝውውር ይመስለኛል። የአሰልጣኝ ቶማስ ቱሄል ቡድን እንደ አማካይ ክፍል ተጫዋች ብቻ ሳይሆን ወደፊት ተጠግቶን በማጥቃቱ ረገድ መሳተፍ የሚችል ተጫዋች ነው እና ለቶማስ ቱሄል አማካይ ክፍል ጥልቀት መስጠት፣ ጥንካሬን በማቅረብ ረገድም አማራጭ ይሆናል ተብሎ ነው የሚታሰበው። እንግዲህ የቼልሲ የተከላካይ አማካይ ሚና ላይ የሚጫወቱት 3 ተጫዋቾች ናቸው እስካሁን ድረስ። ንጎሎ ካንቴ፣ ጆርጊኒሆ፣ ማቴዮ ኮቫቺች ብቻ ናቸው ለአሰልጣኝ ቶማስ ቱሄል አማራጭ ሆኖ የሚቀርቡት የነበረው። ያ ቢሊ ጊልሞር አንደኛው ወጣት ተጫዋቻቸውን በቅርቡ ወደ ኖርዊች ሲቲ በውሰት ሰጥተውታል። ስለዚህ ከ3ቱ ተጫዋቾች በተጨማሪ ሌሎች ተጫዋቾች ያስፈልጉታል ቼልሲ፣ ምክንያቱም በአውሮፓ ቻምፒየንስ ሊግ፣ በፕሪሚየር ሊግ ለዋንጫ የሚጠበቅ ቡድን ነው። አሁን ከዛ አንጻር በጉዳት ወይም ደግሞ በቅጣት በአቋም መውረድ ከ3 ተጫዋቾች መካከል ችግር የሚገጥመው ካለ እንደ ሳውል ኒጎይዝ ያለ የጥራት ደረጃው ከፍ ያለ ተጫዋች ያስፈልጋል ቼልሲ አማካይ ክፍል ላይ። ስለዚህ ለቼልሲ በጣም ከፍተኛ እገዛ ያደርጋል ተብሎ የሚጠበቀው የሳውል ኒጎይዝ ዝውውር። ከዛ ባሻገር ግን ከ3ቱ አማካዮች በተለየ ከኮቫሲች፣ ከጆርጊኒሆ፣ ከንጎሎ ካንቴ በተለየ የሳውል ኒጎይዝ ትልቁ ጥራት የተባለው ወደ አጥቂ ቦታ ላይ ተጠግቶ መጫወትም ይችላል። ለተከላካዮች ሽፋን መስጠትና ኳስን ከማደራጀት በተጨማ ወደፊት ይበልጥ ተጠግቶ ከአጥቂዎቹ ጀርባ የግብ አካባቢም ማነፍነፍ ጎሎችን ለማስቆጠር የሚያስችል ብቃት ያለው ተጫዋች ነው በክፍት የጨዋታ እንቅስቃሴ። ከዛ ባሻገር ግን የተከላካይ መስመርን ጥሰው ማለፍ የሚችሉ ሰንጣቂ ኳሶችን በማቀበልም የተሳካለት በጣም አስደናቂ የግራ እግር ያለው ተጫዋች ነው ሳውል ኒጎይዝ። ስለዚህ ከተከላካይ መስመር ሽፋን መስጠትና አማካይ ክፍሉን ከማጠናከር ባሻገር ለአጥቂዎቹም ለተደራቢ አጥቂ ሆኖ ተጨማሪ ጎሎችን ማስቆጠር የሚችሉ እድሎችን መፍጠር ይችላል። እንግዲህ የቼልሲ ቁልፉ ተጫዋች ንጎሎ ካንቴ ነው። በተለይ ከሊቨርፑል ጋር በተደረገው ጨዋታ ላይ እሱ በጉዳት ተቀይሮ ከወጣ በኋላ ቼልሲ ሲቸገር የተመለከትንባቸው አጋጣሚዎች አሉ። በእርግጥ ሪስ ጄምስ በዛ ጨዋታ ላይ በቀይ ካርድ ወጥቷል። ግን የንጎሎ ካንቴ በቼልሲ አማካይ ክፍል ላይ መኖር እንደ 2 ተጫዋች ነው የሚያገለግለው። እንግዲህ ይሄ ፈረንሳዊ በጣም አስደናቂ ብቃት እንዳለው ይታወቃል። ከዛ ውጭ ግን አሰልጣኝ ቶማስ ቱሄል ትሬቮር ቻሎባ፣ እንደዚሁ ደግሞ ሩበን ሎፍተስ ቺክ በነ ጆርጊኒዮ በነ
ኮቫቺች እና በካንቴ ቦታ ላይ መጫወት ይችላሉ ግን ተፈጥሯዊ ቦታቸው አይደለም ሁለቱም ተጫዋቾች በተለይ ትሬቮ ቻሎባ ባለፈው ከሊቨርፑል ጋር በተደረገው ጨዋታ የተከላካይ አማካይ አድርገው ቀይሮ አስገብቶት እንደነበር እናውቃለንና ምን ያክል እዚህ ቦታ ላይ ተጫዋች ያስፈልጋቸው እንደነበር አንደኛው ማሳያ ይመስለኛል ከዛ ውጪ ግን የቡድኑ በጣም ቁልፍ ተጫዋች ንጎሎ ካንቴ ከ2019 ጀምሮ የጤና ሁኔታው በጣም አስተማማኝ አይደለም በተረጋጋሚ ለጉዳት እየተዳረገ ነው የሚገኘው ስለዚህ የሳውል ኒጉዌዝ መምጣት አስተማማኝ ላልሆነው የካንቴ ጤንነትም ጥሩ ሽፋን ይሰጣል ተብሎ ይጠበቃል ከዛ ውጪ ግን የሳውል ኒጉዌዝ ወደ ቼልሲ መምጣት ቼልሲን በደንብ ጠንካራ የፕሪሚየር ሊግ ዋንጫ ተፎካካሪና በአውሮፓ መድረክም ስለ ዋንጫ እንዲያስቡ ያግዛቸዋል ተብሎ ይጠበቃል ምክንያቱም ለ አማካይ ክፍሉ ቀደም ዳነሶት ከፍተኛ ጥንካሬን መስጠት ይችላል ከዛ ባሻገር የካንቴ የጆርጊኒሆ የኮቫቺች ብቃታቸውን ጠብቀው እንዲጫወቱ አስገዳጅ ይሆናል የሳውል ኒጉዌዝ ወደ ቡድኑ መምጣት ምክንያቱም ብቃታቸው የሚወርድ ከሆነና ከደከመ የሳውል ኒጉዌዝ በቀጥታ ወደ ቋሚ አሰላለፍ ውስጥ ይመጣል አንደኛቸው ደግሞ ተቀያሪውን በላይ ይወርዳሉ ስለዚህ የሳውል ኒጉዌዝ መምጣት ሶስት ተጫዋቾች አማካይ ክፍል ላይ ጠንክረው እንዲጫወቱ ያስገድዳቸዋል ተብሎ ነው የሚታሰበው እንግዲህ በላሊጋው ከአትሌቲኮ ማድሪድ ጋር በጣም ስኬታማ ጊዜን ያሳለፈ ሁለት የላሊጋ ዋንጫዎችን ያሸነፈ ነው ሳውል ኒጉዌዝ በ2014 እንደዚህ ደግሞ ባለፈው አመት የአትሌቲኮ ማድሪድ ቡድን የላሊጋውን ዋንጫ ሲያሸንፍ እነ ባርሳን እነ ሪያል ማድሪድን በልጦ ሳውል ኒጉዌዝ የቡድኑ ቁልፍ ነበረ አሁን ወደ ቼልሲ መጥቷል በውሰት ውል ነው የመጣው ቼልሲ 5 ሚሊዮን ዩሮ ለውሰት ውል ይከፍላሉ ተብሏል በቀጣይ ቋሚ ተሰላፊ ማድረግ ይችላል በቋሚነት ማስፈረምም ይችላሉ ሳውል ኒጉዌዝን ለቼልሲ ደጋፊዎች ይሄ በጣም አሪፍ ዜና ይመስለኛል አሁን ቼልሲን በደንብ ከፕሪሚየር ሊጉ ጠንካራ ተፈካካሪዎች መካከል አንዱ መሆኑን ያስመሰከረ ይመስለኛል በዚህ ዝውውር መስኮት የቡድኑ ቁልፍ የሚባሉ ክፍተቶቹን ለመድፈን ሞክሯል በተለይ የሮሜሎ ሉካኩ በ97.5 ሚሊዮን ፓውንድ ወደ ቼልሲ የመጣበት ዝውውር የቡድኑ ትልቅ ራስ ምታት የነበረው ጎሎችን የማስቆጠር ችግርን ይቀርፋል ተብሎ ይጠበቃል አንቶኒ ኮንቴ አሰልጣኝ ቶማስ ቱሄል በትልቁ ይጠብቁት የነበረው ዝውውርና ምናልባት ብዙ የቼልሲ ደጋፊዎችም ከሳውል ኒጉዌዝ ይልቅ የጁል ኮንዴን ዝውውር ነበር ይጠብቁ የነበረው የሴቪያውን ተከላካይ ለማስፈረም ቼልሲዎች በጣም ብዙ ጥረት አድርገዋል በተለይ ካርት ዙማን ወደ ዌስታም አሳልፎ ከሰጡ በኋላ ሙሉ ትኩረታቸው የሴቪያው ተከላካይ ላይ ነበረ ነገር ግን ከሴቪያ ጋር በገንዘብ መስማማት አልቻሉም በዛ ምክንያት ቼልሲዎች ጁል ኮንዴን ከሴቪያ ማስፈረም ሳይችሉ ቀርተዋል የዝውውር መስኮቱም እንግዲህ ተዘግቷል በዚህ 6 ወራት ውስጥ እስከ ጥር የዝውውር መስኮት ድረስ የቡድናቸውን የተከላካይ መስመር ጥንካሬ ተመልክተው በድጋሚ በጥር የዝውውር መስኮት ተጫዋቹን ለማስፈረም ጥረት እንደሚያደርጉ መረጃዎች ወጥተዋል ግን ለአሁኑ አልተሳካላቸውም በእርግጥ ብዙ አማራጭ ቻላቸው አሰልጣኝ ቶማስ ቱሄል በመሃል ተከላካይ ቦታ ላይ ክርስቲያንሰን አለ ከዛ ባሻገር ቲያጎ ሲልቫ አላቸው ሩዲገር አለ አስፕሊኬታ በሶስት ሴንተር ባክ ሲጫወቱ የቡድኑ አንደኛው ቁልፍ ተጫዋች ነው ወጣቱ ትሬቮ ቻሎባ በጣም አስደናቂ ብቃት እንዳለው በቅርብ ጨዋታዎች ላይ ሳይቷል እድል ሲያገኝ ስለዚህ ብዙ የሚቸገረው አይመስለኝም ተከላካይ መስመር ላይ አጥቂ ቦታ ላይና አማካይ ክፍል ላይ ግን በትልቁ የቡድኑን አቅም ከፍ የሚያደርጉ ተጫዋቾችን ቼልሲዎች አስፈርመዋል ብሎ ማንሳት ይቻላል ወደ አንቷን ግሬዝማን ዝውውር ስናልፍ ባልተጠበቀ ሁኔታ እኔ በግሌ ያልጠበቅኩትም ቅድም እንዳነሳሁት እስከ አመሻሽ ድረስም ስለዚህ ተጫዋች ዝውውር በጣም ጠንከር ያለ ዜናዎች ይወጡ አልነበረም አትሌቲኮ ተጫዋቹን ያስፈርማል የሚለው ጉዳይ ግን በመጨረሻው ሰዓት አንቷን ግሬዝማን ወደ ቀድሞ ክለቡ አትሌቲኮ ማድሪድ ተመልሷል ባርሰሎናም ከሜሲ በስጨመሪ ሌላኛው በጣም ትልቅ ኮከብ አጥቷል ብሎ ማንሳት ይቻላል በውሰት ነው የ30 ዓመቱ አንቷን ግሪዝማን ወደ አትሌቲኮ ማድሪድ የተመለሰው እንግዲህ እንደሚታወቀው ከሪያል ሶሲዳድ ወደ አትሌቲኮ ማድሪድ በ2014 ካመራ በኋላ 5 የውድድር ዘመናትን በዲየጎ ሲሞኔ ቡድን ውስጥ በአትሌቲኮ ማድሪድ እንዳሳለፈ ይታወቃል ከዛ በ2019 ነበር ከአትሌቲኮ ማድሪድ በ120 ሚሊዮን ዩሮ ወደ ባርሰሎና ምርቶ የነበረው በባርሰሎና በነበረው ቆይታም 102 ጨዋታዎችን አድርጓል 35 ጎሎችን አስቆጥሮ 17 ግብ የሆኑ ኳሶችን አመቻችቶ ማቀበል ችሏል ይሄ ማለት በ52 ጎሎች ላይ ቀጥተኛ ተሳትፎ አድርጓል እንደማለት ነው እንግዲህ መጥፎ ሪከርድ አይመስልም ቢያንስ በየሁለት ጨዋታ አንድ ጎል ላይ ይሳተፋል ማለት ነው ግሪዝማን ነገር ግን ከወጣበት ገንዘብ አንጻር ብዙ ደጋፊዎች በተለይ ባርሰሎና ደጋፊዎች በተጫዋቹ ብቃት ደስተኛ እንዳልነበሩ ይታወቃል ሜሲ ከወጣ በኋላ ለሜሲ መውጣት አንደኛው ምክንያት አንተ ነህ በሚል ብዙ የባርሳ
ደጋፊዎች በተጫዋቹ ላይ ተቃውሞ ያሰሙ ነበር። እንግዲህ በ102 ጨዋታ 52 ጎሎች ላይ ተሳተፈው አንቷን ግሪዝማን እንግዲህ ከባርሳ ተገፍቶ ወጥቷል ማለት ይቻላል። በርግጥ በ0 ዘመን በአሰልጣኝ ሮናልድ ኩማን በላሊጋው 3 የመጀመሪያ የመክፈቻ ጨዋታዎች ላይ የመሰለፍ እድል አግኝቷል። ከሪያል ሶሳይዳድ፣ ከአትሌቲክ ቢልባኦ፣ ከሄታፌ ጋር በተደረጉ ጨዋታዎች ላይ ግሪዝማን የመሰለፍ እድል አግኝቷል። አሁን ግን ወደ አትሌቲኮ ማድሪድ ተመልሷል። በአትሌቲኮ የነበረውን ጊዜ እንግዲህ በትልቁ የምናስታውሰው ነው። በጣም አስደናቂ ብቃት ያሳየበት ጊዜ ነው። 5 ዓመታትን ያሳለፈው በስፔኗ መዲና አትሌቲኮ ማድሪድ። በባርሰሎና ባለፈው የውድድር ዘመን ግን በጣም የተሻለውን የውድድር ዘመን ያሳለፈው ከሜሲ ቀጥሎ የቡድኑ ከፍተኛ ግብ አስቆጣሪ ነበረ። ባርሳ 3ኛ ሆኖ ሲያጠናቀቅ በላሊጋው 13 ጎሎችንም አስቆጥሮ እንደነበረ ይታወቃል። እንግዲህ በዚህ ክረምት ሜሲ ወደ ፓሪስ ሰንጀርማን ማምራቱን ተከትሎ የባርሳ ቁልፉ ተጫዋች አንቷን ግሪዝማን ይሆናል የሚል ግምት በብዙዎች ነበረ። በተለይ ከሄታፌ ጋር በነበረው የላሊጋ ጨዋታ ላይ ግን ከባርሰሎና ደጋፊዎች ጭምር ከፍተኛ ተቃውሞ ደርሶበታል። በጨዋታው ብቃቱ ጥሩ አልነበረም የግሪዝማን። ያንን ተከትሎ የባርሳ ደጋፊዎች በጣም ከፍተኛ ጩኸት በማሰማት በግሪዝማን ላይ ተቃውሟቸውን ሲያሰሙ ነበር። ሮናልድ ኩማንም ተከላክለውለት ነበር ከጨዋታው በኋላ። እንደ ግሪዝማን ያለ በጣም ታታሪ ተጫዋች ላይ እንዲህ አይነት ተቃውሞ ማሰማት ተገቢ አይደለም በሚል የባርሳ ደጋፊዎች አሰልጣኙ ወቅሰው እንደነበረ ይታወቃል። ግን የሜሲ መውጣትም የግሪዝማንን የባርሳ ቆይታ ሊያረጋግጥ አልቻለም። እንግዲህ አንደኛው ባርሰሎና ይህን ተጫዋች በዝውውር አይደለም የሚሸጠው፣ 120 ሚሊዮን ዩሮ የገዙትን ተጫዋች አሁን በውሰት ነው የሰጡት እና ይሄ በጣም አስገራሚ ነው። መቼም በጣም ከፍተኛ ገንዘብ የወጣበት ተጫዋች እንደመሆኑ መጠን እና የፋይናንስ ችግሩ ነው ግሬዝማንን በውሰት ወደ አትሌቲኮ ማድሪድ እንዲሸጡት ምክንያት የሆናቸው። ባርሳና አትሌቲኮ የሚስማሙ ከሆነ በ40 ሚሊዮን ዩሮ አካባቢ ተጫዋቹን በቋሚነት የማስፈረም አማራጭ አላቸው አትሌቲኮዎች። ባለፈው አመት ሉዊስ ሱዋሬዝን ሰጥተዋል ባርሳዎች። ያው ባርሰሎና የላሊጋ ዋንጫውን በአትሌቲኮ ማድሪድ እንደተነጠቀ ይታወቃል። አሁን ደግሞ የአንቷን ግሪዝማን ወደዛ ማምራት ተጨማሪ ለአትሌቲኮ ማድሪድ ጥንካሬ፣ ለነ ባርሳ ደግሞ ዋንጫውን እንዲያጡ ምክንያት ሊሆን የሚችል ዝውውር እንደሆነ ከወዲሁ መገመት የሚቻል ይመስለኛል። እንግዲህ ቀደም ላነሳሁት ባርሳ በጣም ከፍተኛ የፋይናንስ ቀውስ ውስጥ እንዳለ ይታወቃል። እንግዲህ ትልቁን ሱፐርስታራቸውን ሊዮኔል ሜሲን እንኳን ለማቆየት የሚያስችል ገንዘብና የፋይናንስ ስርዓት አልነበራቸውም፣ በተለይ ከደሞዝ ክፍያ ጋር በተያያዘ። በዚህ ምክንያት በጣም ብዙ ተጫዋቾቻቸውን ለመሸጥ ተገደዋል። ከሜሲ ኮንትራት ጀምሮ የኤመርሰን ሮያል ወደ ቶትንሃም ማምራት አንደኛው የሚጠቀስ ነው። 30 ሚሊዮን ዩሮ አግኝተዋል ትላንትና። ጁኒየር ፊርፖን በ15 ሚሊዮን ዩሮ ለሊስ ዩናይትድ ሸጠዋል። ዣን ክሌር ቶዲቦን ወደ ኒስ ሲሸጡ በ8.5 ሚሊዮን ዩሮ ነው። ሌሎች ተጫዋቾቻቸውንም ለሽያጭ አቅርበው ነበረ። ባርሰሎናዎች ገዢ አላገኙም እንጂ እንደ ሳሙኤል ኡምቲቲ፣ እንደ ሌንግሌ ያሉ ተጫዋቾችን ለሽያጭ አቅርበው ነበረ፣ ነገር ግን ገዢ አላገኙም። ከዛ ውጭ ግን በቡድን ውስጥ የሚገኙ በተለይ ሲኒየር ተጫዋቾቻቸውን ደሞዛቸውን እንዲቀንሱም አግባብተው ተሳክቶላቸዋል ባርሰሎናዎች። ጄራርድ ፒኬ፣ ሰርጂ ሮቤርቶ፣ ትናንትና ደግሞ ዮርዲ አልባ ና ሰርጂዮ ቡስኬትስ የክለብ አንበሎች ናቸው፣ ደሞዛቸውን ቀንሰዋል። በዚህ ምክንያት እንደ ሰርጂዮ ኩን አጉዌሮ ያሉ ተጫዋቾች እስካሁን ድረስ አልተመዘገቡ ነበረ በላሊጋው፣ አሁን ምዝገባቸው ተከናውኗል። ከዛ ውጭ ግን ባርሳ ያስፈርማቸው ተጫዋቾች አሉ በነጻ ዝውውር፣ በተለይ ከአጉዌሮ በተጨማሪ ሜምፊስ ዴፓይን ዝውውር ማንሳት ይቻላል። ጋርሲያን ከማንቸስተር ሲቲ ያስፈርመዋል። ስለዚህ እንግዲህ ሜሲን ግሬዝማንን ያጣው ባርሰሎና በውድድር ዘመኑ ምን ያክል ርቀት ይጓዛል የሚለውን የምንመለከት ነው የሚሆነው። እንደ ማርቲን ብራይዝዋይት አይነት ተጫዋቾች አጥቂ መስመር ላይ ያሉ፣ አንሱ ፋቲ ሌላኛው የቡድኑ የአጥቂ አማራጭ ነው። ኦስማን ዴምቤሌ ሌላኛው የባርሰሎና የአጥቂ መስመር አማራጭ ነው የሚሆነው። እንግዲህ ትልልቅ ቁልፍ ተጫዋቾቻቸውን ግን ያጡ ይመስለኛል ባርሰሎናዎች። የአንቷን ግሬዝማን ሳይጠበቅ የተጠናቀቀው ዝውውር እንግዲህ ይህን ይመስላል። ሪድ ኤድዋርዶ ካማቬንጋን ከሳድሬን በ6 ዓመት ኮንትራት አስፈርሟል። የዝውውር ገንዘቡ ይፋ አልሆነም፣ ነገር ግን መነሻ 31 ሚሊዮን ዩሮ መክፈላቸው ታውቋል። ወደፊት እስከ 40 ሚሊዮን ዩሮ ዝውውሩ ይደርሳል ተብሎ ይጠበቃል። እንግዲህ በፈረንሳይ እግር ኳስ ወደፊት በጣም በትልቅ ደረጃ ላይ ይጫወታሉ ተብሎ ከሚጠበቁ ወጣቶች መካከል አንደኛው ነው። ሪያል ማድሪድ አሁን ካማቪንጋን አስፈርሟል። ማንቸስተር ዩናይትድ ከዚህ ተጫዋች ጋር ስሙ ሲያያዝ እንደነበረ ይታወቃል በስፋት። አሁን ማረፊያው ሎስ ብላንኮቹ ቤት ሆኗል። ካማቪንጋ በሪያል ማድሪድ የዝውውር ሂደት ውስጥ በዚህ የውድድር ዘመን ሁለተኛው ፈራሚ ሆኗል። በቅርቡ ሪያል ማድሪዶች ተከላካይ አስፈርመው ነበረ ዳቪድ አለባን ከባየር ሙኒክ ጋር የተለያየውን ተጫዋች። አሁን ከሱ በኋላ ሁለተኛ ዝውውራቸውን ካማቪንጋን ይፋ ያደረጉት። እንግዲህ በዚህ ዝውውር መስኮት ሪያል ማድሪድ ይጠበቅ የነበረው
ኪሊያን ኤምባፔ ዝውውር አልተሳካም። እንግዲህ በጣም ከፍተኛ ጥረት ሲያደርጉ ነበር፣ ነገር ግን ከፓሪስ ጋር መስማማት አልቻሉም፣ ከፓሪስ ሳን ዠርመን ጋር። በዛ ምክንያት የኪሊያን ኤምባፔ ዝውውር አልተጠናቀቀም። ትላንትና ግን ኤድዋርዶ ካማቪንጋን አስፈርመዋል። በፈረንሳይ እግር ኳስ በጣም ብዙ ሪከርዶችን የሰበረ ተጫዋች ነው። በተለይ ገና በወጣት እድሜው ለሳድሬን የሊግ ጨዋታዎችን በማድረግ ከዛ ባሻገር በአሰልጣኝ ዲዲዬ ዴሻንስ የፈረንሳይ ብሔራዊ ቡድን ስብስብ ውስጥም እንደ አውሮፓውያን አቆጣጠር ከ1932 በኋላ በጣም በእድሜው ለጋ ወጣት እድሜ ላይ ሆኖ ለብሔራዊ ቡድን የተጠራ የሚለውን ሪከርድ የያዘ ተጫዋች ነው። እንግዲህ ሪያል ማድሪድ ለቀጣይ 10 ዓመታት በአማካይ ክፍል ላይ በጣም በተለይ ደረጃ መጫወት የሚችል ተጫዋችን አስፈርሟል እየተባለ ነው የሚገኘው። የኤድዋርዶ ካማቪንጋ ዝውውር ተጠናቋል። ከዛ ውጭ ግን ሌሎች ትላንት የተጠናቀቁ ዝውውሮችን ፈጠን ብሎ ለማንሳት ኢላይሽ ሞሪባ ከባርሰሎና ወደ አርብ ላይፕዚግ ዝውውሩን ትላንትና አጠናቋል። ተጫዋቹ ወደ ቶትናም ይዛውራል ሲባል ነበር፣ ግን በመጨረሻ ላይፕዚግን ተቀላቅሏል። ሌስተር ሲቲ አዴሞላ ሉክማንን በውሰት ከላይፕዚግ ማስፈረማቸው ታውቋል። ከዛ ውጪ ናፖሊ ዛምቧንጊሳን ከፉልሃም በውሰት ያስፈረሙት ሌላኛው ተጫዋች ነው። ቼልሲ ኤታን አምፓዱን በውሰት ለቬኔዚያ ሰጥቷል፣ ነገር ግን በክለቡ የሚያቆየውን ኮንትራት አስፈርመውታል። ክሪስታል ፓላስ የሴልቲኩን አጥቂ ኦድሰን ኤድዋርድን በ15 ሚሊዮን ፓውንድ ከሴልቲክ አስፈርመዋል፣ ረዘም ያለ ኮንትራትም አስፈርመውታል። ፓሪስ ሰን ጀርማ የስፖርቲንግ ሊዝበኑን የግራ መስመር ተከላካይ ኑኖ ሜንዴዝን በውሰት አስፈርመዋል። ይሄ በጣም ትልቅ ዝውውር ይመስለኛል። ምናልባት በዚህ ዝውውር መስኮት በጣም ትልቅ አስደናቂ የሚባል ዝውውር ያደረገው ፓሪስ ሰን ጀርማ ነው። ሜሲን ጨምሮ እነ ሳጆ ራሞስ፣ ጆርጂኖ ቫይናልደም፣ ዶናሩማን፣ አሽራፍ ሀኪሚን ያስፈርመዋል። በግራ መስመር ቦታ ላይ ግን በጣም ትልቅ ጥራት ያሉ ተጫዋች ያስፈልጋቸው ነበረ። በማንቸስተር ሲቲ በጥብቅ ሲፈለግ የነበረው ኑኖ ሜንዴዝ አሁን ወደ ፓሪስ ሰን ጀርማ በውሰት ማምራቱ ተረጋግጧል። ስፖርቲንግ ሊዝበን ይህን ተጫዋች ሲለቁ ፓብሎ ሳራቢያን በውሰት ከፓሪስ ሰን ጀርማ አግኝተዋል። ኤቨርተን አሰልጣኝ ራፋ ቤንቴዝ ሳለሞን ሮንዶን ከዳሊያን ፕሮፌሽናል አስፈርመዋል። ከቻይና ክለብ በድጋሚ ወደ ፕሪሚየር ሊግ ተመልሷል። ዌስትሃም አሌክስ ክራልን ከስፓርታክ ሞስኮ በውሰት ማስፈረማቸው እንደዚሁ ትናንትና ተረጋግጧል። ራዳሜል ፋልካው የቀድሞ የማንቸስተር ዩናይትድ፣ የቼልሲ፣ የአትሌቲኮ ማድሪድ አጥቂ ለስፔኑ ራዮ ቫይካኖ ፈርሟል። 35 ዓመቱ ነው ኮሎምቢያዊው። ከጋላታሳራይ ጋር ያለው ኮንትራት ትላንት መቋረጡን ተከትሎ ነው ራዳሜል ፋልካው ወደ ስፔን ተመልሶ ትላንት ለቫይካኖ ፊርማውን ያኖረው። የክርስቲያኖ ሮናልዶን ዝውውር ስንመለከት ትላንት በይፋ ለማንቸስተር ዩናይትድ ኮንትራት ማኖሩ ተረጋግጧል። የ36 ዓመቱ ፖርቱጋላዊ ዝውውር 15 ሚሊዮን ዩሮ በቅድሚያ ለዩቬንቱስ የተከፈለ ነው። ወደፊት ግን ተጨማሪ 8 ሚሊዮን ዩሮ ዩቬንቱስ ለሮናልዶ ዝውውር ከማንቸስተር ዩናይትድ የሚቀበል ይሆናል። የ2 ዓመት ኮንትራት ፈርሟል በኦልትራፎርድ የሚያቆየውን። ምናልባት ዩናይትድና ሮናልዶ የሚስማሙ ከሆነ ውሉን በ1 ዓመት የማራዘም አማራጭም አላቸው። ስለዚህ ሮናልዶ እስከ 39 ዓመቱ ድረስ በኦልትራፎርድ የሚቆይበት እድል ይፈጠራል ማለት ነው። እንግዲህ በ2009 ሪያል ማድሪድን ከመቀላቀሉ አስቀድሞ ማንቸስተር ዩናይትድ 6 ዓመታት እንደቆየ ይታወቃል። በ292 ጨዋታዎችም 118 ግቦችን አስቆጥሯል ሮናልዶ። አሁን እንግዲህ በድጋሚ ወደ ዩናይትድ ከመጣ በኋላ ለሁለተኛ ጊዜ በማንቸስተር ዩናይትድ ማሊያ እንመለከተዋለን። ከኢንተርናሽናል ብሬኩ በኋላ ዩናይትድ ከኒውካስል ጋር በኦልትራፎርድ በሚያደርገው ጨዋታ ክርስቲያኖ ሮናልዶ የመጀመሪያ ጨዋታውን ያረጋል ተብሎ ይጠበቃል። እንግዲህ ትላንት በይፋ ኮንትራቱን ካኖረ በኋላ ማለት ነው። በነገራችን ላይ ወደ ዩናይትድ የመጣበትን ምክንያት ሮናልዶ ሲናገር ሰር አሌክስ ፈርጉሰን ምክንያት እንደሆኑ ተናግሯል። ወደ ዩናይትድ የመጣሁት ለሰር አሌክስ ፈርጉሰን ስል ነው የሚል አስተያየትንም ከዝውውሩ በኋላ ሰጥቷል። እና ሁለቱ ሰዎች በጣም የጠበቀ ግንኙነት እንዳላቸው ይታወቃል። እንዲያውም ሮናልዶ የእግር ኳስ አባቴ ብሎ ነው የሚጠራቸው ሰር አሌክስ ፈርጉሰንን። እንግዲህ ወደ ማንቸስተር ሲቲ ሊዛወር በጣም ተቃርቦ ነበረ፣ ነገር ግን የሰር አሌክስ ፈርጉሰን የስልክ ጥሪ ወደ ዩናይትድ እንዲመለስ እንዳደረገው በስፋት መረጃዎች እየወጡ ነው የሚገኙት። ሊድስ ዩናይትድ ዳን ጄምስን ከማንቸስተር ዩናይትድ አስፈርሟል። 25 ሚሊዮን ፓውንድ ከፍለዋል። የ23 ዓመቱ ዌልሳዊ በኤላንድ ሮድ ለ5 ዓመታት የሚያቆየውን ኮንትራት ፈርሟል። የማርሴሎ ቤልሳ ቡድን እንግዲህ ጄምስን አስፈርሟል። 20 ቁጥር መለያንም በሊድስ ዩናይትድ የሚለብስ ነው የሚሆነው። ፈጣኑ የመስመር ተጫዋች በ2019 ነበር ከስዋንሲ ሲቲ ዩናይትድን የተቀላቀለው። በ74 ጨዋታዎቹም 9 ጎሎችን ለዩናይትድ አስቆጥሯል። ቶተንሃም ኤመርሰን ራይለን ከባርሰሎና አስፈርሟል። የሰሜን ለንደኑ ክለብ ለብራዚላዊ የቀኝ መስመር ተከላካይ ዝውውር 30 ሚሊዮን ዩሮ ወጪ አድርገዋል። በ2019 ከአትሌቲኮ ሚኔሮ ነበር ባርሰሎና የተቀላቀለው። ያለፉትም 2 የውድድር ዘመናት በሪያል ቤቲስ ነበር በውሰት ያሳለፈው ኤመርሰን ራይል። አሁን በድጋሚ እንግዲህ ባርሰሎናዎች
ወደ ቶተንሃም በቋሚነት ሸጦታል። የ22 አመት ወጣት ተጫዋች ነው። በብራዚል ብሔራዊ ቡድንም የመሰለፍ ድል ያገኘ ነው የሚገኘው። አሁን የኑኖ ኤስፒሪቶ ሳንቶ ቡድን ቶተንሃምን የሚያጠናክር ይሆናል። ዩቬንቱስ የቀድሞ አጥቂውን ሞይሴ ኪንን በድጋሚ አስፈርሟል። ከሁለት አመት በፊት በ25 ሚሊዮን ፓውንድ ነበር ለኤቨርተን ሸጦት የነበረው። ገና 21 አመቱ ነው። ነገር ግን በኤቨርተን ብዙ የተሳካ ጊዜን ማሳለፍ አልቻለም። አሁን በድጋሚ ወደ ዩቬንቱስ ተመልሷል። በሁለት አመት ውስጥ ነው የፈረመው። በ2023 ዩቬ በቋሚነት የማስፈረም ግዴታ እንዳለበትም ታውቋል። ከዛ ውጭ ግን ባለፈው የውድድር ዘመን በፓሪስ ሰን ጀርማ የውሰት ጊዜ እንዳሳለፈ የሚታወቅ ነው። ፓሪስ ሰን ጀርማ ሜሲን ባያስፈርም ኖሮ ሞይስኪንን በቋሚነት የማስፈረም እቅድ እንደነበረውም መረጃዎች ወጥተዋል። ኒኮላ ቭላሲች ዌስትሃም ዩናይትድን ተቀላቅሏል። ክሮሻዊ አማካይ ከሴስካ ሞስኮ በ30 ሚሊዮን ዩሮ ነው የፈረመው። በጣም ከፍተኛ ዝውውር ነው ለዴቪድ ሞይስ። የአምስት አመታት ኮንትራት ፈርመዋል። በቅርቡ በተከናወነው የአውሮፓ ዋንጫ የክሮሽያ ብሔራዊ ቡድን ስብስብ አባል ነበረ። ገና 23 አመቱ ነው። አማካዩ በሩሲያ በነበረው ሁለት አመት ቆይታ በ54 ግቦች ላይ ቀጥተኛ ተሳትፎ አድርጓል። በጣም አስደናቂ ቁጥር ነው። እንግዲህ ዌስትሃምን ይበልጥ ያጠናክራል ተብሎ ይጠበቃል። ብራይተን ሆቭ አልቢየንም ማርክ ኩኩሪያን ከሪያል ቤቲስ አስፈርሟል። ብራይተን ለ23 አመቱ የግራ መስመር ተመላላሽ 15 ሚሊዮን ፓውንድ ወጪ አድርገዋል። ለብራይተን በጣም ትልቅ ዝውውር ይመስለኛል። ከባርሰሎና አካዳሚ የተገኘ ተጫዋች ነው ማርክ ኩኩሪያ። በቶኪዮ ኦሎምፒክ ከስፔን ብሔራዊ ቡድን ወጣት ብሔራዊ ቡድን ጋር ተመልክተናል። የብር ሜዳሊያ አሸናፊ ነው። በግራ መስመር ተመላላሽ ቦታ ላይ በዊንግ ባክ ሚና አሊያም ደግሞ በግራ መስመር ቦታ ላይ መጫወት ይችላል። በጣም ፈጣን፣ የኳስ ችሎታውን በጣም ትልቅ ነው። ስለዚህ ለአሰልጣኝ ግራሃም ፖተር ቡድን ብራይተን ሆቭ አልቢየን የኩኩሪያ ዝውውር በትልቁ ቡድኑን ያግዛል ተብሎ ይጠበቃል። የአርሰናልን ስንመለከት ሄክቶር ቤሪን በውሰት ወደ ሪያል ቤቲስ ተሰጥቷል። እንግዲህ በቅርብ ጊዜያት በአርሰናል ብዙ የመሰለፍ ድል እያገኘ አይደለም። በተለይ አርቴታ ከመጣ በኋላም ብዙ ጥሩ ግንኙነት ያላቸው አይመስልም ሁለቱ ሰዎች። አሁን ወደ ሪያል ቤቲስ በውሰት አምርቷል። በአርሰናል ቀሪ ውል አለው የሁለት አመት ውል። ነገር ግን በአንድ አመት ውሰት ወደ ቤኒቶ ቪያማሪን አምርቶ እንግዲህ በሪያል ቤቲስ ቆይታውን የሚያደርግ ነው የሚሆነው። ገና 26 አመቱ ነው። ከ130 በላይ ጨዋታዎችን ለመድፈኞቹ አድርጓል። ከዛ ባሻገር አርሰናል ወጣቱን የመስመር አጥቂ ሪስ ኔልሰንን በውሰት ለፌኖርድ አሳልፈው ሰጥቷል። ይህም ተጫዋች እንግዲህ ብዙ ጊዜ በውሰት እየተሰጠ ነው የሚገኘው። ትናንትናም ወደ ፌኖርድ መጥቷል። ከዛ ውጭ ዊሊያን ከትናንትና ወዲያ ኮንትራቱ በአርሰናል እንዲቋረጥ ተደርጎ ነበረ በጋራ ስምምነት። ትናንትና ለኮሪንቲያንስ የሁለት አመት ውል ፈርሟል ለብራዚሉ ክለብ። ስለዚህ የዊሊያን ዝውውርም ትናንት የተጠናቀቀ ሌላኛው ዝውውር ሆኗል። ጄሮም ቦቴንግ ለኦሊምፒክ ሊዮን ፈርሟል። ጀርመናዊ የመስመር የመሀል ተከላካይ ከባየር ሙኒክ ጋር 10 አመታትን አሳልፏል። በጣም ስኬታማ ጊዜ የነበረው 10 የቡንደስ ሊጋ ዋንጫዎችን ጨምሮ 2 የአውሮፓ ቻምፒየንስ ሊግ ዋንጫዎችን አሸንፏል በባየር ሙኒክ። አሁን ግን ከክለቡ ጋር ተለያይቶ ነበረ ክረምት ላይ። ወደ ፈረንሳይ አምርቶ እንግዲህ ለሊዮን ፈርሟል። 32 አመቱን አሁን በነጻ ዝውውር ነው የፈረንሳዩን ክለብ የተቀላቀለው። ሌላኛው በፕሪሚየር ሊጉ ያለ በተለይ በዌስት ብሮሚች አልቢየን የምናውቀው ሳይዶ ቤራሂኖ ወደ እንግሊዝ ተመልሷል። ለሼፊልድ ወንስዴ መፈረሙም ታውቋል። በ2019 ወደ ቤልጅየም አምርቶ ለሁለት ክለቦች ተጫውቷል፣ ለዙልተ ዋረገምና ለቻርሌሮይ። አሁን ወደ እንግሊዝ ተመልሷል። 28 አመቱ ነው። ለቡሩንዲ ብሔራዊ ቡድን በቅርብ ጨዋታ አድርገው እንደነበረ የምናስታውሰው ሰው ነው ሳይዶ ቤራሂኖ። አሁን ወደ ፕሪሚየር ሊጉ ተመልሷል። ስለዚህ ቀጣይ ቆይታውን እንግዲህ በሼፊልድ ዌንስዴይ የምንመለከተው ነው የሚሆነው።